ዓመታዊ የቅድስት ስላሴ ክብረ በዓል ላይ በመገኘት በምላጭ የሰዎችን ቦርሳ በመቅደድ የስርቆት ወንጀል የፈጸሙ ግለሰቦች በእስራት መቀጣታቸውን ፖሊስ አስታወቀ። የኮንስታብል ፍሮይኒ ገብረ ጻዲቅን ዘገባ ኢንስፔክተር ጋሻው በዛ ተስፋ ያቀርባል። ተከሳሽ አና በጋዝና ቤተልሔም አወቀ ወንጀሉን የፈጸሙት በአራዳ ክፍለ ከተማ ወረዳ 9 ልዩ ቦታው መንበረ ጸባዖት ቅድስት ስላሴ ቤተክርስቲያን ውስጥ በጥር 7 ቀን 2010 ዓ.ም ከጧቱ 4 ሰዓት ላይ ነው። የአራት ኪሎ ፖሊስ ጣቢያ የወንጀል መርማሪ የሆኑት ዋና ሳጅን ግዛው አዳነ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት የግል ተበዳይ ወይዘሮ አይኒ መሸሻ ዓመታዊ ክብረ በዓሉን በቤተክርስቲያን ውስጥ እያከበሩ እያለ ተከሳሾች የበዓሉ ታዳሚ በመምሰል በምላጭ የግል ተበዳይን ቦርሳ በመቅደድ ዋሌት ቦርሳ፣ 2 ሳምሰንግ ሞባይልና የመኪና ቁልፍ፣ የጸሎት መጽሐፍ ከሰረቁ በኋላ በተመሳሳይ ከአንድ የግል ተበዳይ ቦርሳ በመቅደድ 250 ጥሬ ብርና ኖኪያ ሞባይል በአጠቃላይ 11,000 የሚገመት እቃ ይዘው ለመሰወር ሲሞክሩ በህብረተሰቡ ጥቆማ እጅ ከፍንጅ መያዛቸውን መርማሪው ተናግረዋል። ጉዳዩን ሲከታተል የቆየው የአራዳ ምድብ የፌዴራል የመጀመሪያ ደረጃ ፍርድ ቤት አምስተኛ ወንጀል ችሎት ተከሳሾችን ያስተምራል በማለት ሀና በጋዝና ቤተልሔም አወቀ በጥር 10 ቀን 2010 ዓ.ም እያንዳንዳቸውን በሁለት ዓመት ከዘጠኝ ወር እስራት እንዲቀጡ የወሰነባቸው መሆኑን መርማሪው ተናግረዋል። ህብረተሰቡ ክብረ በዓል ሲያከብር ለንብረቱ ጥንቃቄ ማድረግ አለበት ሲል መርማሪው በመልእክታቸው አስተላልፈዋል። ትኬት ሳይቆርጡ ማለፍ አይቻልም በማለት የማታለል ወንጀል የፈጸመው ተጠርጣሪ በህብረተሰቡ ትብብር እጅ ከፍንጅ ተያዘ። ህብረተሰቡ በተመሳሳይ የወንጀል ድርጊት እንዳይታለል ተገቢውን ጥንቃቄ ሊያደርግ እንደሚገባም መልእክት ተላልፏል። የኮንስታብል ፈለጉ ሻሻግሬን ዘገባ ሳጅን ዳዊት እርገጥ ያቀርበዋል። ወንጀሉ የተፈጸመው ጥር 1 ቀን 2010 ዓ.ም በልደታ ክፍለ ከተማ ወረዳ 1 ልዩ ቦታ ኮካ ማዞሪያ አካባቢ ከቀኑ 6 ሰዓት ገደማ ነው። ከአዲስ ፖሊስ ጋር ቆይታ ያደረገችው የግል ተበዳይ ወይዘሪት ሰላም ጠንክር በተጠቀሰው ቀን መንገድ ላይ እንዳለች ተጠርጣሪው ቀርቦ ረብሻ ተነስተዋል፣ ትኬት ያልያዘ ማለፍ አይችልም፣ ትኬት ለመቁረጥ ደግሞ ምንም አይነት እቃ መያዝ አይቻልም በማለት ከግለሰቧ ላይ 4 ግራም ባለ 21 ካራት የጣት ቀለበት አይነቱ ሳምሰንግ ሞባይል ስልክ በድምሩ ከ6000 ብር በላይ የሚያወጡ ልዩ ልዩ ንብረቶችና 300 ጥሬ ገንዘብ ተቀብሎ ከጓደኛው ጋር ትኬት ቆርጣችሁኑ በማለት እንደላካት የግል ተበዳይ ከአዲስ ፖሊስ ጋር ባደረገችው ቆይታ አስረድታለች። እና ትኬት ሳትቆርጪ ማለፋችም በጣም ረብሻለ። ወርቄ ሞባይልን ተች ነበረ ሞባይሌ ቦርሳይ ምናምን ይዞ ሲሄድ እነዚህ ፎል እነሱን አገኙት። ይህ ሁሉ ሲያደርገኝ አሁን እነሱን አገኙ ያዙት፣ በቃ ሲያደርገኝ ያዙት። በአካባቢው የነበሩ ሰዎች ተጠራጥረው ግለሰቡን እጅ ከፍንጅ ይዘው ለፖሊስ ማስረከባቸውንና ፖሊስ ጉዳዩን አጣርቶ በግለሰቡ ላይ ክስ እንዲመሰረት የምርመራ መዝገቡን ለአቃቤ ሕግ ልኮ ውጤቱን እየተጠባበቀ መሆኑን የጉዳዩ መርማሪ ዋና ሳጅን ተሾመ ጊሚ ገልጿል። በከተማችን አንዳንድ ቦታዎች የተለያዩ የማታለያ ዘዴዎችን በመጠቀም የማታለል ወንጀል የሚፈጽሙ አጭበርባሪዎች መኖራቸውን ህብረተሰቡ ተገንዝቦ ተገቢውን ጥንቃቄ እንዲያደርግ መርማሪው መልእክታቸውን አስተላልፏል። በንፋስ ስልክ ላፍቶ ክፍለ ከተማ በ2010 መንፈቅ ዓመት ከአምናው ተመሳሳይ ወቅት ጋር ሲነጻጸር ሞት፣ ከባድና ቀላል የአካል ጉዳት መቀነሱ ተገለጸ። በንብረት ላይም የደረሱ አደጋዎች መጨመራቸውን ለማወቅ ተችሏል። የኮንስታብል ደጀኔ ውልፋታን ዘገባ ኢንስፔክተር ማርቆስ ታደሰ ያቀርብልናል። በከተማችን አዲስ አበባ ከጊዜ ወደ ጊዜ እየጨመረ የመጣውን የመንገድ ላይ ትራፊክ አደጋን ለመቆጣጠር የአዲስ አበባ ፖሊስ ኮሚሽን ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እየሰራ ይገኛል። በከተማ ደረጃ አደጋው ከሚበዛባቸው አካባቢዎች ንፋስ ስልክ ላፍቶ ክፍለ ከተማ አንዱ ነው። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ትራፊክ ጥበቃ ቁጥጥር ዲቪዚዮን ኃላፊ ተወካይ ምክትል ኢንስፔክተር ቴድሮስ ለገሰ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት በዘንድሮ 2010 ዓ.ም የመጀመሪያ 6 ወር ከደረሱት የመንገድ ላይ ትራፊክ አደጋዎች ውስጥ ከአምና 2009 ዓ.ም መንፈቅ ዓመት ጋር ሲነጻጸር በሰው ላይ የደረሱ ጉዳቶች በግማሽ መቀነሱን ተናግረው፣ ሆኖም በንብረት ላይ የተከሰቱት አደጋዎች መጨመራቸውን አክለው ገልጸዋል። እንደ ኢንስፔክተሩ ገለጻ በክፍለ ከተማው 2009 ዓ.ም የመጀመሪያው 6 ወር የደረሱት የሞት የከባድና ቀላል የአካል ጉዳቶች 559 እንደነበረና በዘንድሮ 2010 መንፈቅ ዓመት አደጋው በ260 መቀነሱን ከኃላፊው ገለጻ መረዳት ተችሏል። ለአደጋው መቀነስ የተለያዩ ምክንያቶች ቢቀመጡም በዋናነት ግን አልኮል መጠጥ ጠጥተውና በሕግ ከተፈቀደው የፍጥነት ወሰን በላይ በሚያሽከረክሩ አሽከርካሪዎች ላይ በራዳር የተደገፈ ቁጥጥር መደረጉ እንዲሁም ለረጅም ጊዜ መንገድ ላይ የቆሙ ከባድ ተሽከርካሪዎች መነሳታቸው ለአደጋው መቀነስ ምክንያት መሆኑን ኢንስፔክተሩ ገልጸዋል። በዋናነት በተለይ እነዚህ አሁን ከዚህ ቀደም በከተማ ደረጃ
ያልተሰሩ ስራዎች የሚባሉት እንደዚህ ከተለይ የከባድ የመኖት አደጋና የከባድ አደጋ እንዲሁም ቀላል የአካል ጉዳት የሚደርስባቸው ምክንያቶች አብዛኛው ከፍጥነት ጋር የተያዙ ናቸው። እነዚህ ከፍጥነት ጋር የተያዙ አደጋዎች ይሄ በራዳር አዲስ የመጣው ቴክኖሎጂ በመታገዝ እነዚህ በጣም አደጋ ተደጋጋሚ የሚደርስባቸው ቦታዎች ላይ አስፈሪና ጫና ሊፈጥር የሚችል እንቅስቃሴና ቁጥር ተደርጓል። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምሰንብታችኋል። ሳምንታዊው የአዲስ ፖሊስ ፕሮግራማችንን እነሆ ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ፕሮግራሙን በማስተዋወቅና ዜናዎቹን በመምራት ረዳት ኢንስፔክተር አልማዝ አባይነ አብሬያችሁ እሆናለሁኝ። አብሮነታችሁ ከኛ ጋር እንዲሆን በመጋበዝ ወደ ዜናዎቹ አልፋለሁ። በአዲስ አበባ በአስሩም ክፍለ ከተሞች በሌሊቱ በተደረገው ድንገተኛ ቁጥጥር 1499 አሽከርካሪዎች ደንብ ተላልፈው በመገኘታቸው እርምጃ መወሰዱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። 63 ግለሰቦች ያለ መንጃ ፍቃድ ሲያሽከረክሩ ተገኝተዋል። ረዳት ኢንስፔክተር ገብረ ኢየሱስ አለም ሰገድ ዝርዝር አለው። አዲስ አበባ ፖሊስ ኮሚሽን በመንገድ ላይ የትራፊክ አደጋ እየደረሰ ያለውን ጉዳት በመከላከል አደጋውን ለመቀነስ ልዩ ልዩ ተግባራትን እያከናወነ መሆኑን በኮሚሽኑ የትራፊክ ቁጥጥር መምሪያ ኃላፊ ኮማንደር ግርማ ተሰማ አስታውቀዋል። አደጋውን በከፍተኛ ሁኔታ ለመቀነስ የሚያስችል የመንገድ ደህንነትን መሰረት ያደረገና የሚመለከታቸውን አካላት ያካተተ ከተማ አቀፍ ስትራቴጂ ተቀርጾ ተግባራዊ እየተደረገ መሆኑን ከኮማንደሩ ገለጻ መረዳት የተቻለ ሲሆን አዲስ አበባ ፖሊስ ኮሚሽን ስትራቴጂክ እቅዱን መሰረት በማድረግ ከ2010 እስከ 2012 ዓ ም የሚቆይ የሶስት ዓመት ስትራቴጂክ እቅድ አዘጋጅቶ ወደ ተግባር መግባቱንም ጨምረው ገልጸዋል። አልኮል መጠጥ ጠጥተው እንዲሁም ከተፈቀደው የፍጥነት ወሰን በላይ የሚያሽከረክሩ በጥቅሉ በደንብ ተላላፊ አሽከርካሪዎች ላይ ኮሚሽኑ ቁጥጥሩን አጠናክሮ መቀጠሉንም ኮማንደሩ ተናግረዋል። በአዲስ አበባ በአስሩም ክፍለ ከተሞች በአንድ ምሽት ብቻ በተደረገ ቁጥጥር 1499 አጥፊ አሽከርካሪዎች የትራፊክን ደንብ ተላልፈው በመገኘታቸው በደንቡ መሰረት እንደተቀጡ ኃላፊው አስረድተዋል። በቁጥጥሩ ወቅት 63 ግለሰቦች ምንም አይነት መንጃ ፍቃድ ሳይኖራቸው ሲያሽከረክሩ መያዛቸውን፣ 32 ደግሞ ከደረጃ በታች ሲያሽከረክሩ መገኘታቸውን፣ 25 ዓመታዊ የተሽከርካሪ ቴክኒክ ምርመራ ያላደረጉ በቅጣት ወረቀት ሲያሽከረክሩ ከመናኸሪያ ውጪ ሲጭኑ በተገኙ አሽከርካሪዎች ላይ እርምጃ መወሰዱንም ኮማንደር ግርማ ገልጸዋል። ማንኛውም የተሽከርካሪ ባለንብረት የሶስተኛ ወገን መድህን ሽፋን መግባት እንዳለበት ኮማንደሩ አስታውሰው፣ ነገር ግን በአንድ ምሽት በተደረገ ቁጥጥር 25 አሽከርካሪዎች የሶስተኛ ወገን መድህን ሽፋን የሌላቸው ተሽከርካሪ ሲነዱ መያዛቸው በህጉ መሰረት ጉዳያቸው በወንጀል እንደሚጣራም ኮማንደር ግርማ ተናግረዋል። ማህበራዊ፣ ኢኮኖሚያዊና ስነልቦናዊ ጉዳት እያስከተለ ያለውን የመንገድ ላይ የትራፊክ አደጋ የመከላከል ተግባር የሁሉንም የመንገድ ተጠቃሚዎች ተሳትፎ እንደሚጠይቅና በተለይ አሽከርካሪዎች ለጉዳዩ ትኩረት በመስጠት ኃላፊነታቸውን እንዲወጡ ኮማንደር ግርማ መልእክታቸውን አስተላልፈው ቁጥጥሩም ተጠናክሮ እንደሚቀጥል አስታውቀዋል። በሌሊቱ ክፍለ ጊዜ ያለው የአሽከርካሪዎች የደንብ መተላለፍ ስርዓቱ ትንሽ ከቀኑ ወጣ ያለ ስለሆነ ልክ እንደ ቀኑ በሌሊቱን ክፍለ ጊዜ ትኩረት ማድረግ እንዳለብን ለእኛ አሳይቶናል። ይሄን ነገር ደግሞ አጠናክረን እንቀጥላለን ማለት ነው። እነሱም ትራፊክ ኖረም አልኖረም፣ ህግ አስከባሪ ኖረም አልኖረም፣ ህግን ማክበር ለራስ ነውና ህጉን ማክበር መቻል አለባቸው የሚል መልእክት ለአሽከርካሪዎች አንዳንድ ያነጋገርናቸው በጥፋት ላይ የተገኙ አሽከርካሪዎች በበኩላቸው ቁጥጥሩ መደረጉ ጥሩ መሆኑን ተናግረው በትኩረት ሊሰራበት ይገባል ብለዋል። በመጨረሻም ኢንተርፖል ስለ መረጃ አያያዝና አጠቃቀም ዙሪያ ከ58 አባል ሀገራት ለተውጣጡ 125 ሙያተኞች ግንዛቤ ማስጨበጫ መስጠቱን ገለጸ። ኮንስታብል ጌትነት አበበ። ኢንተርፖል በፈረንሳይ ምስራቃዊ ክፍል ሊዮን ከተማ ባደረገው ስብሰባ ላይ ከ58 አባላት ሀገራት ለተውጣጡ 125 ሙያተኞች በተለይም በመረጃ አያያዝ፣ የእጅ አሻራ፣ የፊት ገጽ እና ሌሎችም ምርመራዎች ላይ ግንዛቤ ማስጨበጥ ስራዎች መሰራቱን በመረጃው ተጠቁሟል። በተለይም በዚህ ዓመት መጀመሪያ አካባቢ ፕሮጀክት ፈርስት የሚባለው በድንበሮችና በህግ አከባበር ዙሪያ ድጋፍ የሰጠ መሆኑን ኢንተርፖል በድረ ገጹ ገልጿል። በተለይም እንደ ኢንተርፖል ዋና ጸሐፊ ኡርገን ስቶ ገለጻ ሙያተኞቹ ህግን ለማስፈጸም ተጨማሪ እውቀት እንደሚያስፈልጋቸውና መረጃን ለማሰራጨትም በበቂ ሁኔታ ግንዛቤ ሊኖራቸው ስለሚገባ ስብሰባው መዘጋጀቱን ገልጸዋል። ኢንተርፖል በየዓመቱ በመረጃ ቋቱ ውስጥ ከሚመዘግባቸው ከ180 ሺህ የእጅ አሻራ ውጤቶች ውስጥ 40 ሺህ ተፈላጊ ወንጀለኞች መሆናቸውን ተጠቁሟል።
ተመልካቾቻችን ዜናዎቻችን የተከታተላችሁትን ይመስል ነበር። ከዚህ በመቀጠል እንሸጋገረው ወደ አንድ ፕሮግራም ነው። ከጥር 14 እስከ ጥር 21 ድረስ 30ኛው የአፍሪካ ህብረት የመሪዎች ጉባኤ በመዲናችን አዲስ አበባ መካሄዱ ይታወቃል። ይህንን በተመለከተ ባልደረባችን ሳጅን ዳዊት እርገጤ በቦታው ተገኝቶ የስብሰባ ተካፋዮችን አናግሯል። ይህንን ፕሮግራም ነው የምንጋብዛችሁ። ከፕሮግራሙ ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። ከፕሮግራሙ በኋላ መለስ አለው። መልካም ጊዜ። ሰላሳኛው የአፍሪካ ህብረት የመሪዎች ጉባኤ በርካታ ውሳኔዎችን በማሳለፍ ተጠናቋል። አፍሪካ 148 ቢሊዮን የአሜሪካ ዶላር በላይ በሙስና እንደምታጣ የአፍሪካ የኢኮኖሚ ኮሚሽን ሪፖርት ያሳያል ማለት ነው። ይህም ደግሞ የሀገሪቷን 25%ን ጂዲፒ ያህል ይወስዳል ማለት ነው። እኛም በዚህ ስብሰባ ላይ ተገኝተን ስብሰባው በሰላም ተጀምሮ በሰላም እንዲጠናቀቅ የህብረተሰቡ ሚና ምን ነበር? የጸጥታ አካላትስ ሚና ምን ነበር? በርካታ ጥያቄዎችን አንስተናል። በተለይ ስብሰባውን ለመካፈል የመጡ ዜጎች የከተማችን ነዋሪዎች ላደረጉላቸው አቀባበል ምስጋናቸውን አቅርቧል። ሰላምን ማስፈን ለቀጣይ የአፍሪካ እድገት ወሳኝነት እንዳለው ያነጋገርናቸው አካላት ሐሳባቸውን ሰጥተውናል። አብራችሁን ቆዩ። አርባ ዘጠኝ የሀገራት መሪዎችን ያሳተፈውን 30ኛው የአፍሪካ ህብረት የመሪዎች ጉባኤን ለማስተናገድ በከተማችን አዲስ አበባ ህዝቡን ያሳተፈ ስራ በመሰራቱ እንከን የለሽ ጉባኤ እንደነበር በርካቶች ምስክርነታቸውን ሰጥቷል። የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አቶ መለስ አለም ኢትዮጵያ ይህን ጉባኤ ማካሄዷ ያለው ፋይዳ ቀላል እንዳልሆነ ይናገራሉ። የሀገራችንን በጎ ገጽታ ለማሳየት ለማስተዋወቅ እድል የሚፈጥርም ነው። የቱሪዝም ፋይዳም አለው። እያንዳንዱ የልኡካን ቡድን ብዙ ሰው ይዞ ነው የሚመጣው። ሆቴል ይፈልጋል፣ ትራንስፖርት ይፈልጋል፣ መዝናኛ ቦታዎች ሄዶ ይጠቀማል፣ የስጦታ እቃዎችን ይገዛል። ስለዚህ የኢኮኖሚም ፋይዳም እንዳለው መረዳት ተገቢ ነው። ከዛ ውጭ ግን ትልቁ ነገር በሀገራችን ያለውን